ሰላም ጤና ይስጥልኝ ክብራትና ክብራን የኢትዮጵያ ግጥም በጃዝ ቤተሰቦች። የኢትዮጵያ ግጥም በጃዝ ከአርቲስት ቲቪ ጋር በመተባበር ዘውትር በዚህ ሰዓት የምናቀርብላችሁ መደበኛ የኪነ ጥበብ መርሃ ግብራችን ነው። እንደምን ሰንብታችኋል ቤተሰቦቻችን? በያላችሁበት የከበረ ሰላምታችንን እንዲህ እናቀርብላችኋለን። እንዲሁ ለመላው ኢትዮጵያውያንና ኢትዮጵያውያን ወዳጆች እንኳን ደስ ያላችሁ፣ እንኳን ደስ ያለን ለማለት እንወዳለን። እንኳን ደስታዬ የሰውነቴን ሰው እንኳን ደስታነቴ ዘጋ ክብሬን ትቼው በእናት አገር ፍቅር በሚያውቀኝ በማውቅ ስቃ አንቺ ዘንድ ያድርገው። የአረብ ሊግ ሀገራት የኢትዮጵያን ሀቅ ወደ ጎን በመተው ለግብጽ ወገንተኝነትን በማሳየት 110 ሚሊዮን ኢትዮጵያውያን ሕዝብ ላይ አሳዛኝ ውሳኔያቸውን አሳለፉ። የአሜሪካን ፕሬዚደንት ግልጽ በሆነ ጣልቃ ገብነት አድሏቸውንና ጫናቸውን አሳዩ። ብዙዎች የኢትዮጵያን ከፍታ የማይፈልጉ ሁሉ ያልተገባ ተግባር ሲፈጽሙ ታዩ። ሙያ በልብ ነው እንዲል ቢሉ ኢትዮጵያ የመጀመሪያ የውሃ ሙሌት እንደምታደርግ ባሳወቀች ወቅት በተለያዩ የውጭ ሚዲያዎች ዛቻ፣ ማስፈራሪያ፣ የጦርነት ነጋሪቶችን አድምጠናል። እኛ ኢትዮጵያውያን ከሰዎች ሁሉ ጋር መኖር የምንችል ሰው ወዳድ፣ እንግዳ ተቀባይ፣ ፈጣሪን የምንፈራ ምስጉን ሕዝብ መሆናችንን ምስክር አያሻንም። በአንጻሩ በሉዓላዊነታችን በክብራችን ለመጣ ሰንደቃችን ሊያጎድፍ ለቃጣ የማንመለስ የጀግኖች የአያቶቻችን ልጆች መሆናችንን ለዓለም በድጋሚ አሳይተናል። የትኛውም የአቋም ልዩነታችን በሀገር ጉዳይ ላይ የማይደራደር የትኛውም በትር በኢትዮጵያ ጉዳይ ላይ አንድነታችንን አይሰብርም። ይህ እንግዲህ እንዲሳካ ከጎናችን ለነበራችሁ ሀገራቶች፣ በከፍተኛ ጫና ውስጥ መሆናችሁ ላገለግላችሁን ኩባንያዎች፣ በሕይወትም ዋጋ ለከፈላችሁ ገንዘባችሁን በማዋጣት ጉልበታችሁን እውቀታችሁን ለከፈላችሁ ሁሉ፣ የዘመናት እንቆቅልሻችን ስለፈታችሁልን ከልብ የሆነ ምስጋና በኢትዮጵያውያን ስም ከመቀመጫ ተነስቼ ላመሰግን እወዳለሁ። እንግዲህ ጀመር ነው እንጂ አልፈጸም ነውምና አሁንም በያለንበት ሆነን በእጆቻችን ባሉ ስልኮች ላይ 8100 1ን እንጫን። መቼ? አሁን። እንኳን ደስ አላችሁ በድጋሚ። የኢትዮጵያውያን የስኬት ሁሉ አብይ አባይ ወደ ቤቱ ፈሰሰ። የተወደዳችሁ የኢትዮጵያ ግጥም በጃዝ ቤተሰቦች 106ኛውን ግድቡ የኔ ነው ወደ ተሰኘ መድረካችን መልሳችኋለሁ። አብራችሁን ቆዩ። በያላችሁበት በድጋሚ እንኳን ደስ ያላችሁ። መልካም ጊዜ።